እቺ ሴት እንደዚህ አለችኝ የምኖረው አዲስ አበባ ጨርቆስ ነበር አለችኝ የሚገርመው 2011 ዓመተ ምህረት ላይ ወደ ጎፋ ቸርች መጣው አለች የመጣችበት ምክንያት ምንድነው ብላት ነግረኛለች ለሁለት አመት የሚያክል ደም ሳይቋርጥ ይፈሰይ ነበር አለች ለስንት አመት ለስንት አመት የእግዚአብሔር ሰው እንደዚህ አለኝ እየወጣ ያለ ሆዴ ላይ ጭኖ ከዚህ ሰዓት ጀምሮ የደምሽ ምንጭ ቆመ አለኝ ከዛ ሰዓት ጀምሮ ተፈውሼ ቀረው ትላለች ጌታን አመስግኑላት እኔ ምን ለሁለት ቀንና ሁለት ወር ለሁለት አመት ምን አልሽ ለሁለት አመት ለሁለት አመት እየፈሰሰ ነበር ምን ደም እየፈሰሰ ጉባኤ ለጌታ እልልታ ጮኸት Hallelujah. Amen. Demu qome ko namtlo. Qome. Hulati jinga fargale. Ana kushe. Demu munone? Qome. Eh? Qome. Ye hulati amet. Qome. Ba andi qal. Qome. Hulati jinga fargale. Indi yihonal. Kezare mata jemro be Yesusum aidegemem. Amen. Kizara aidegemem. Aichekemem. Lekso aidegemem. Aichekemem. Chingafa aidegemem. Aichekemem. Ale mekenaun aidegemem. Aichekemem. Serto badomun aidegemem. Aichekemem. Badol livat aidegemem. Aichekemem. Mano iji ya goza goza aidegemem. Aichekemem. Aichekemem. Yesus yadnal. እስቲ ይቻላል በሉ እስቲ ድገሙና ይቻላል በሉ እስቲ ኤ ወንድሜ እንደዚህ አለኝ የሚገርመው ሐዋርያው ጋር ሲሄድ የሄደበት ሁለት ምክንያት አለ ጌታ ወዲያው ተናገረው ለረጅም ጊዜ ቤት ፈልጋለሁ አለ ቤት በገንዘብ ለካ ይገዛም ቃል ካልመጣ የእግዚአብሔር ሰው እንደዚህ አለው በቅርብ ጊዜ የራስ ቤት ይኖርሃል አለው አሁን የሚገርመው እንደዚህ አለኝ ገንዘብ የለኝም ግን ቤት ሰርቻለሁ ይላል ነው ሃሌሉያ ምን አልከኝ ገንዘብ የለኝም ግን ካንተ ካወጣው ቃል የተነሳ ቤት ሰርቻለሁ ጌታ መልካም አይደለም መልካም ነው ሰላም በለኝ እንኳን ደስ አለህ ሃሌሉያ ረጅም ዘመናት የሚያክል አንድ ግሬ አይሰራም ያመኛል አለ ሁለተኛ ሆዴን በጣም ያመኛል ሙሉ ጤነኛ አልነበርኩም አለ የሚገርመው ሐዋርያው ጋር ሄድኩኝ የማይታዘዝ ግሬ ግራ ግሬ የሚታመም ሆዴ የእግዚአብሔር ሰው በጌታ መንፈስ ሆኖ ጸለየ ከዚህ ሰዓት ጀምሮ አዋጅ ተገለበጠ አለኝ እግዚአብሔር የአንደበቱን ቃል አክብሮ አሁን እግሬም ይራመዳል ተፈውሻለሁ ጌታን አመስግኖልኝ ያለ ነው ታሬ 2015 ተማቻይ ቅንጫና ቀጣዳ ማከራ ግደው ወጣዳ አድርሳ ገዳይታ ሲታንጋና ጽን ሄዟገና ዝንአዳ ኡሎይ ጋብዲ ካታ ምዘና ጽን ሄዟገና ሀርገታዳ ሶዶባዳ ገስታው ሰገለስ ወላይ ሳንታው ላገይደይ ሲታና ይዴ ከዲ ቢዲ ገስታው ሰገለስ ገስታው ሰገለስን ታሪ ገሊያ ወደ ሐዋሬ ታከወይ ሙንታዘ ነማቺያ ማርቲ ማከራማ ያገና ሃይቀዶሴ ነኒ ጦሰና በሽን ዳቡራን ዳሳ ሃይፐሰንሳን ዳቡሪን ደኦን ሃነና ያገስ ያግዳፔ ጉያኒ ተሞገነና አሪያ ሳይደስ አጋዳይ ቆስና አይውቲ ዲያትስ ታርጋን ቸክዳስ ታናይቲ በመተወድስ ታናይታ ሶንሳ አባጤግስ ታዋ ጼግስ ታዩ ጼግስ ሄጋፔ ጉየሶስ ኢማስ ዳቡራይታፔ ግጅስ ታናይ ፈጽስ ማቾ ጦሳይታው ምስ ሃይሰፈሰንሳን ጦሳ ጎኛና ግዶጋመላ ጎኛሸ ዳይታራ ጦሳ ጋራቲተ ጌታራምስ ግኖለክ Hallelujah. Amen. ጉሩሚየ ሽላክ አንተ ሐሳቡ አልሰማ እሱ እንዲህ ያለ ኮና ባለቤቴ ሞተች መስከረም ላይ ወደ አንተ ሲሄዳለ እኔ ታመምኩ አለ ሆዴ በጣም ማበጥ አለ እግሬ ወርቀ ነበር ሽባው ነው እንብያለ ያለ ያ ብቻ አይደለም ባለቤቴ ስትሞት ልጄ ደሞ ሽባ ሆኖ ይቀመጣ እንጂ አይሄድም አለ አንተ ጋር መጣው አንደኛ እግሬ ተፈወሰ አልከኝ ያበጠው ይጠፋል አልከኝ ልጄ ይራመዳል አልከኝ የካሳ ምስት አልከኝ አሁን ጌታ ይባረክ እግሬ ተፈውሶ ያበጠው ጠፍቶ ከካሳ ምስት አገንቼ ሳውላው ጌታ ልልታ ጭብጨባ ክብር አምጥ እስቲ ሃሌሉያ እስቲ አሜን አሜን እጃችሁ ከፍ አድርጉልኝ እንዲህ ይሆናል ኢየሱስ ልጁ ነው ሸባ የነበረው ይቀመጣል እንጂ አይሄድም አለ አሜን አትሉም አሜን ዛሬ እንብየ ነው መጀመረው በኢየሱስ ስም ከዛሬ ጀምሮ ህይወታችሁ ሸባ ይሆናል አሜን አካውንት ሽባ አይሆንም አሜን ማጽናቱ ሽባ አይሆንም አሜን እስቲ ነገሬ አይበላሽም ነገሬ አይበላሽም
አባቴ ይሄ ወንድም የሆነለት ሁለት ነገር ነው አንደኛ ልጄ ከፍተኛ የሆነ ሳምባ ምች አመማት ከዛ በኋላ ባለቤቴ ይዛ ሆስፒታል አስገባች ሆስፒታል ክፉ መርዶ ነገሩኝ ልጄ ትሞታለች አሉኝ እሷ በዛው ቅጽበት ለኔ ደወለችና ሐክሞች እንደዚህ ይያሉ ነው ብለው ለሱ ስትነገር እሱ እንዲህ አለ አንቺ እዛ ቆይ እኔ ግን ሐዋርያው ጋር ሄዳለሁ አለና ወላይታ ሶዶ ገስታው ሰደ ገስታውስ እንደገባ እንዳየው እንዲህ አልከው ልጄ አትሞትም ዛትናት ጸል ያለው ተፈወሳለች አለ ሂዜ መጣው ሐዋርያው ጸልየላት ከፍተኛ ከሆነ ከሰምባ ምች ልጄ ተፈውሳ አሁን በሰላም አለች ጌታን አመስግኑ ይያለ ነው ለጌታ እለታ ጭብጨባ ሁለተኛ ነገር ደግሞ የኔ ታናሽ እህቴ ነበረች የሚጠል በሽታ ነበረባት ከተነሳባት እንደ ቀውስ ነው የሚያረጋት ተሰቃየች እሷንም ይዘና አልከኝ ሂጄ ይርኩኝ ጸለክላት አሁን ተፈውሳለች ይያለ ነው ሃሌሉያ አሜን እነምለ ልጅም ተፈውሷል ተፈውሷል እህቴም ተፈውሳለች አሁን በሽታ የለም አንተ እዚህ ሀገር ነህ በጣም ደስተኛ ነህ በጣም ደስተኛ ይሄ ወንድም ደግሞ ያለ ያለው በጣም የሚገርም ነገር ነው ምንም ሳላቅ ምንም በለለበት ቦታ አመመኝ ህመሙ ከመሸ በኋላ ውጪ መውጣት አልችል ከወጣው በጣም ነው የምታመመው አልጋ ላይ ነው የምጥለኝ በጣም እሰቃይ ነበር ይሄንን ችግር ይዤ ሐዋርያው አንተ ጋር መጣው አለኝ እጣው እንደርኩኝ ከዚህ በሽታ ተፈወሳለ በቅርቡ ተመሰክራለ አልከኝ ከተጸለልኝ በኋላ ይሄው እስካሁን ድረስ ውጪ ነው ያለው እግዚአብሔር አምላክ ይባረክ ነፃ ወጥቻለሁ ሰውላ ሰው ካለ ለጌታ እለታ ጭብጨባ ይሄ ወንድሜ ደግሞ እንደዚህ ነው ያለው ባለቤቴ በጣም ከፍተኛ የሆነ በሽታ አመማት በሽታው ምንድነው ካላችሁ ራሷን ነው የሚያመው ራሷን ማመም ካለት እንደ ቀውስ ነው እንደ እብድ ነው ከተማ ለሚያደርጋት በጣም ተሰቃየች በጣም እኔም ተሰቃየው በሷ ምክንያት ሐዋርያው ጋር ሄድኩኝ ሐዋርያው ጸለየላት ከዛ ደቃ ጀምሮ ከእብደት በሽታ ተፈውሳ ባለቤቴ አሁን ከኔ ጋር ትኖራለች ይያለ ነው ጉባኤ ለጌታ ለታ ጭብጨባ ይሄ ወንድሜ ደግሞ ያለ ያለው ለሁለት አመት ለሶስት አመት ከፍተኛ የሆነ ክስ ነበረብኝ የምረት ክስ ነው ግራ ተጋባው ጌታው ምን ይሻለኛል አልኩኝ ገንዘብ የለኝም አቅም የለኝም ሰው የለኝም ምንም የለኝም ግራ ተጋባው አንድ ነገር አውቅ ነበር የእግዚአብሔር ሰው ቲቪ ላይ የተለያየ ቦታ ላይ ስለ ኢየሱስ ያወራ ሰማሁኝ ሄርኩኝ ጸለክልኝ ላንተ ይሆናል ያንተ ነገር ከእጅ አይወጣም አልከኝ አመን በየመጣው ይሰቃይ ነበርበት ከዛ ክስ አውነጣ ወጥቻለሁ የኔ ጉዳይ ወደ እጄ ገብቷል ጌታን አመስግኑ ይያለ ነው እቺታችን ያለች ያለችው አፖስትል ያንተ ታላቅ ወንድም ደነቀ ያለና አው ደነቀ ነው የጸለልኝ ጉባኤ ያልገባው ማለች አንድ ጊዜ የእግዚአብሔር ሰው በቴሌቪዥን ላይ እየጸለየ አየውትና ይሄን ሰውዬ ለምን አላገኘው ማልኮና ቤት ወርኩኝ ቤት እጅ ጸለልኝ አልወልድ ነበር ጸለልኝ ትወልጃለሽ አለኝ ያው 9 ወሬ ነው አለች እሱ አሳጠረ እንጂ ነገሩ እንደዚህ አይደለም ለሰው ቀላል ነው ለኔን ከባድ ጉዳይ ነው ጌታ ነው የረዳኝ በትዳር ራሱ በጣም ትልቅ ፈተና ነበር በሳቱ አዎ ኢየሱስ ጌታ አሁን ሰላም ነው ሁሉ ሰላም ሆኖ የእግዚአብሔር ቃል ቀድሞ ቃል ስለወጣ አሁንም ያው ትግሉ ይቀጥላል ግን የኔ ኢየሱስ ከፍ ለፊት ማነው የሚያስተግረው እሱ ነው አንቺ ነሽ እሱ አይደለም አ መንፈሱ ነው ባለቤቴ ያው መንፈስ ባለቤቴ ያው እሱ እዚህ አለ ባለቤቴ ና ተመስገን ማነው ስሙ ተመስገን ና አስተውሉ ለጌታ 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 ጭብጨባ ለጌታ ይገባሃል ክብር ሰይ ይረረደይደደ አ ዘመን ሲመጣ ታሪክ ሲቀየር አይተናልኛ ጌታ ሲያከብረን ብለን ዘመርን ተቀኘን ቀኔ ባዲስ መስጋና ጩወታለ ወይ እልልታ ወጣ ዜማ ፈነቀ አስናጋችን ጎልያድ ወደቀ እልልታ ወጣ ዜማ ፈነቀ አስናጋችን ጎልያድ ወደቀ አይኑ አረፈብኝ ወጣ ሃሌሉያ እሰ እሺ እንዲህ በለሲ ሐዋርያ በለኝ ሐዋርያ ስማኝ በለኝ ስማኝ ከዚህ በኋላ በባጃጅ ስራ ስራ ምን ነው አንተ ባጃጅ ነው የምሰራው ባጃጅ ለጌታ ጉባኤ እልልታ ጭብጨባ ደስ ያለው ሃሌሉያ አሜን ባጃጅ ነው እንጂ ልፋት
ባዶ ልፋት አይደለም እንቢ ያለ አይደለም ሲከት ያለ አይደለም ቆም እስቲ አንደ እሰይ ሰንቶዳት አለ እሺ ከፈርጋት ለጌታ ለጌታ አለታ ሃሌሉያ አሜን አትሉማ አሜን መንፈሱ ተመቷል አሜን ትዳሩ ተፈውሷል አሜን ባጃጅ ይቀየራል አሜን እሱ ድሃ ይሆነ አሜን ዘርጋጅን በኢየሱስ ከዛሬ በኋላ አንተም ድሃ አትሆንም ሰላማችሁ ብዙ ይሁን ታርክ ተቀየረን አሜን ለጌታ አለታ ጭምጨፋ እጃችሁ ከፈርጉሲ እንዲህ ይሆናል ቆንቋ የሚያደባልቃችሁ አውሬ ይመታል ይመታል ትዳራችሁ ተፈወሰዋል አሜን ልጆቹ ይፈወሳሉ አሜን ስራችሁ ይፈወሳል ይፈወሳል እናችሁ ይፈወሳል ይፈወሳል በኢየሱስ ሆነላችሁ አሜን እሰይ